በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ መድኃኔዓለም ወይ ምስጋና የሁሉ ጊዜ ተግባራችሁ የሆነ ሰማያዊ መልአክ ምድራዊ ጻድቃን ሰማዕታት ታምራው ለማይደረሱበት ለስም አጠራር ሰላም እልሃለሁ። ፈጣሪ የክርስቶስ ወይ ሞትም በሞት ሞት እንዳጠፋው ዘንድም ከርቤ የተገላገለው መራራ ለሞትንም ስለ እኔ ህይወትን የሚለጣ የቀረብኳትን አነስተኛ ምስጋና መባ በቸርነት ተቀበል። መድኃኔዓለም እኛን ስለ ማዳን መከራንና ለመቀበልም ዘንበል እላለው። ራስህ የራስህንም ጸጉር ሰላም እልሃለሁ። ፈጣሪ የክርስቶስ ሆይ ከሰማይ ወርደ ከድንግል ማርያም ተወልደ በስጋ ቤዚ በህፃን አርያ በተገለጽክበት ወራት እናታችን የሆነ ሰዓት እሳይ የአሳታት ከይሲ ዳብሎስን ፈራ ደነገጠ በሀዘንና በለቅሶም ተዋጠ። መድኃኔዓለም ከሁለቱ ቅንድቦች ጋራ ለሚያንጸባርቁ አማፀኛና አመፀኛና ከዳተኛ በማስደንገጥም ብቻ ለሚገድል ለፊትም ግርማ ሰላም ላሃለሁ። ፈጣሪ ክርስቶስ ወይ የኃጢአቴን ማዕረብ ማዕበል ባህርን እንደምትገስጸው መጠን ማቤቱ ወይ በገሃነመ እሳትም ከመቃጠልም ከዚህ ወግላትንም ቁንጥጫ በጭረትና በአድነኝ በቸርነት አድነኝ። እሳቱ የማይጠፋ ትሎ የማያንቀላፋ አጋንንት እንደ ጋለ ብረት ምን እንደ ተሳለ መሳል ምን መሳር ነውና መድኃኔዓለም ወይ የቅዱሳንም ጥሪ ለሚሰማ ጆሮ ደዎችን ለሚመለከትም አይኖችን ሰላም ላለው ፈጣሪ ክርስቶስ ወይ በላይ በሰባነ ኪሩቤልም ተቀምጠ የባህሪያችን ጥልቀትም ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ ማድናት። አቤቱ ባህሩንም አደርቀ ደረቁንም ሳር የምታደርግ ቸልታ የሌለ አሸናፊ አምላክ ነውና መድኃኔዓለም ወይ የጥፊ መመመን ለመቀበልም ለተዘጋጁ ጉንጮች ሰላም ላለሁ። ህሊናን ደስ ስለሚያሰኙ አፍንጫዎችም ሰላም ላለሁ። ፈጣሪ ክርስቶስ ወይ አቤቱ ሰራዊተ መልአክ የተንቀጠቀጡ በፊትህም የሚቆሙ አንተ በቀያፋና በሃና አደባባይ ቆመህ አቤቱ የኔን የጥፋት በአንተ ዘንድ ተፈላጊ አይደለምና እንደሰማሁትና እንደማውቀው ሁሉ በመስቀል ቤዛነት አድነኝ። መድኃኔዓለም አቤቱ እንደ ክረምትም የወይንም ጠጅም የሐሞትንም መራራርነት ላጣጣማፍህና ከንፈሮችም ሰላም ላለው። ፈጣሪ ክርስቶስ ወይ አቤቱ አምላካዊ ተአምራትን የምታደርግ ስልጣን አንተ እጅ የተያዘ በመሆኑ ዳግምም በምትመጣበትም ጊዜ በዚያችን ዕለትም ከኔ ሽሹ የምትለዋን የፍርድ ውሳኔ እንዳታሰማኝ በቸርነት ማጸናለሁ። መድኃኔዓለም ወይ በቀራንዮ አደባባይም በመስቀል ላይ ሳለ አስቀድሞ ስለ ዓለም ነጻ መውጣት ለሰበከ አንደበትህና መለኮታዊ ጥርሶችም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ ቃል የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆማት ጊዜ አቤቱ ገጸ ምሕረትህን የማትመልስብኝ መድኃኔዓለም ወይ አባት ወይ ይቅር በላቸው በማለት በታላቅ ቃልም በመስቀልም ላይ ለተናገርከው ቃል ሰላም እልሃለሁ። በመስቀልም ላይም በሰቀሉ ጊዜ አንዳችም የተቃውሞ ትንፋሽ ላልተናገረ ትንፋሽ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከዚህ እስከዚህ ድረስም የሰራሁትን ኃጢአት ይቅር በል። አቤቱ ቅዱስ ሥጋህን ክቡር ከበላው ክቡር ደምህን ከጠጣው በኋላ ነፍሴን ጥፋት እንዳያገኛት በፍጹም ትጋት ደጅ እጠናለሁ። መድኃኔዓለም ወይ ክቡር ልዑል ለሚሆኑ ጉሮሮህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ የተሰቀልክ ለሰው ልጆችም ደህንነትን እንደመሆነ መጠን ስለ እናት ስለ ድንግል ማርያም ብለህ መሪ ያለው ይቅር ብዬሻለሁ በለኝ። ከአንተ በቀርም ቸር ይቅር ባይ የለምና። መድኃኔዓለም ወይ በጎልጎታም በቀራንዮም አደባባይ የመስቀል ቀንበርም ለተሸከመው ለተንገላታው ትከሻህም ሰላም እላለሁ። ዙፋኑ በኪሩቤልም ጀርባ ላዘጋጀ ጀርባህም ሰላም ላለው። ፈጣሪ ክርስቶስ ሆይ የሌለብህ አምላክ እንደመሆነ ክርስቶስ ሆይ የሌለብህ አምላክን እንደመሆነህም ቅዱስ ወዳጆች አማላጅነት አማዘናመ በቅዱሳን ወዳጆች አማላጅነት አማዘናለው።
ስማችሁን የጠራ ምርላችኋለሁ ስትል ቃል ኪዳን ገብተህላችኋል እና መድኃኒዓለም ወይ የአዳም ዘር ለማዳንም ስትል ለማዳን በጠቅላላው የሚል ዓለም ቤዛ ለመሆን መስቀል ተቸንክሮ ለታቀፈ ክንድም ደረትህም ሰላም ላለው ፈጣሪ ክርስቶስ ወይ ለሰው ልጆችም መልካሙን የእረፍቱ ጊዜ ሰጣት። አቤቱ ሰውነቴንም ክፍ ነፍሴንም የሚጻረሯትን ጠላቶችን ሁሉ በሲኦልም የጨለማ ወለል ላይ ተንጠልጥለው በእግር አጋንንት የሚረገጡ ይቀጥቀጡ። መድኃኒዓለም ወይ ለቤዛ ዓለም ስትል በፈሰሰው ደምህ ለተነከሩትና ለተጠመቁትም እጆችህ ሰላም እላለሁ። በሌሊትም የሚዘዋወረውን ድንገተኛ ጠላትና በቀን የሚጻረረውን የቀትር ኃይል አጋንንተ ለሚያዳሽቀው መለኮታዊ ኮርማህን ሰላም እላለሁ። ፈጣሪ ክርስቶስ ወይ በጎ ነገር አስጀምረህ የምታስፈጽም ቸር አምላክ ነህና አቤቱ ከጎን የፈሰሰው ደምህን መብራትም ከላይም ወታችም ከላይ ወደ ታች በተዘቀዘቀው ጊዜ ድምፅ ጉርምናህን ከምስራቅም እስከ ምዕራብም አስተጋባ። መድኃኒዓለም ወይ በቅዱሳን መስቀል ላይም በተሰቀልክ ጊዜ በግራና በቀኝም ተዘርግተው ለተንሰራፉ ክንድህና ውራቶችም ሰላም ላለው ፈጣሪ ክርስቶስ ወይ ቤቱ ደዌ ቤሆይ ቤቴ ደዌ መከራ ከሌለበትም ተድላ ደስታ ካለበት ኤዶም ገነት ታገኝ ታገባኝ ዘንድ እለምንሃለሁ። መድኃኒዓለም ወይ የእናታችን ይሁን በደሏንም ይቅር ትላትም ዘንድ መከራ ለተቀበሉ መዳፎችም ዓለማዊ ሁሉ በመለኮታዊ ጥርሱ ጥበብ ለፈጠረ ለጣቶችም ሰላም እላለሁ። ፈጣሪ የክርስቶስ ወይ የኃጥአን ነፍስ መጠጊያ አንተ ነህና እኮ ለዓለም የምታበራለት እውነተኛ ፀሐይ አንተ ነህ እኮ። መድኃኒዓለም ወይ የአስርቱ ቃላትን ኦሪት ትእዛዛትን ለተጻፈባቸው ንዑዳን ክቡራንም ለሚሆኑ ለእጆች ጥርሶችም ሰላም እላለሁ። ፈጣሪ የክርስቶስ ወይ ክቡር ዳዊት እንደተናገረ ጠላቶች ሰውነቱን ዱር ለዱርም ተቅበዘበዛል እያሉ እንዳያላግጡብኝም በየጊዜው በየሰዓቱ በየዕለቱም ልመኔን ሳቀርብልህም ፈጥነ ተቀበልልኝ እንጂ ቸል አትበለኝ። መድኃኒዓለም ወይ ሐዘንና ትካዜ ለማያስወግደው መለኮታዊ ጎን ሰላም እላለሁ። በዓለም ሁሉ በጭንቀትና በመከራ ላይ የሚገኙትን ለሚያረጋጋ አምላካዊ ወድህም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ መድኃኒ መድረቅ መንሰፍ የሌለበት ባህሪ መእበ ምረትን እንደመሆንህም የቸርነትን ቃል መቼ ታሰማኝ ይሆን እያልኩም ሁል ጊዜ አምላኬ ለምንሃለሁ። መድኃኒዓለም ወይ ናዝራዊ ለተባልክ ለአንተ ለእግዚአብሔር ነብይ መንፈስም ለተባልከው ለአንተ ለመድኃኒዓለም ክርስቶስ ልቦና ሰላም እልሃለሁ። ፈጣሪ ክርስቶስ ወይ ስለ ትህትና ህንፃ ወርሃዊ የተባለ አረጋዊ እየተባልክ የምትመሰገን አንተ በመስፍኑ በጲላጦስ አደባባይ እንደ ወንጀለ እኛ አገልጋይ ባሪያህን የሌዊንም የይሁዳንም ልጅ የሚሆነውንም በካህናትም እንዴት ሊገርፍህ ተበራቱ? አቤቱ ለትዕግስትህ አንክሮ ይገባል። መድኃኒዓለም ወይ እንደ አጥቢያ ኮከብ በግራ በቀኝ ሆነው ለሚያበሩ ሁለቱ ከላይቶች ሰላም ላለው ፈጣሪ ክርስቶስ ወይ በአካል ሶስትነት በባህሪ አንድ እግዚአብሔርን እየተባልክ ትመስተመለካለህ። አቤቱ አንተን ክርስቶስ ለሀጣን ስንኳንም ህይወታቸው ነህና አቤቱ ስንልህ በከንቱ እንዳንጠፋ ጠብቀን። መድኃኒዓለም ወይ ከምስራቅ እስከ ምዕራብም ዳግመኛም ከሰሜን እስከ ደቡብም በአራቱ ማዕዘንም ዓለምን የብርሃንም ጸዳሉ ለሚያንጸባርቀው ህሊና ሰላም ላለው ፈጣሪ ክርስቶስ ወይ በኪሩቤልን ጀርባ ላይም ዙፋንህን ዘርግተው የተቀመጥ አንተ ነህ። የአብን ፍቃድም ትፈጽም ዘንድ ከሰማይ ሰማያትም ወደዚህም ዓለም የመጣ አንተ ነህ። ክቡር ምስክን አምላክና መድኃኒዓለም ሆይ የሀጣኑን ሰው ውስጣዊ እና አፋዊ ሰውነቴን ለሚቀድሰው ንዑድ ክቡር ለሚሆነው ውስጣዊ ገንዘብህና ለአንጀትህም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ ከዚህም ዓለም ጥፋትና ጥል ጭቅጭቅና ንዝንዝም ሁሉ አድነኝ። በሰማይና በምድር በባህሬና በየብስም ቢሆንም ያለ አንተ ቸር ወዳጅ ንጉሥ የለምና። መድኃኒዓለም ወይ በምሳሌ ቅዱስ
ለተማተበው አንበርትህም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ አቤቱ ከችግርና ከፈተና አድነኝ። አባትህም በደብረ ጽዮንም በሚያደርገው ታላቅ የምጻ ግብዣ ላይ የሚያዘ ይዘኝ ግባ። ከአንተም በቀር ሌላ የማውቀው ዘመድ የለኝምና መድኃኔዓለም ሆይ የሲኦልን በር የናሱንም መዝጊያ ሰባብረሃልና ቀጥቅጠህም የብረትንም ቁልፍ እንደ ሰማ ቅብጠህ ነፍሳትን ከሲኦልም ባወጣህባትም ሰዓትም መለኮታዊ ዝናርንም ለታጠቀ ወገብ ኃይልህም ማርያም ለተጎናጸፈ ጭፍሮች ጭኖችም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ መሐሪ ይቅር ባይ፣ አንተ እግዚአብሔር እንደመሆንህም መጠን በምሄድበትም መንገድ ሁሉ ቀናውን ጎዳና ምራኝ። የጽድቅንና የእውነትንም የእውነተኛ መንገድ ፍጹም ስለማወቅም አልችልምና መድኃኔዓለም ወይ ከሁለት እግሮችህም ጋራ ወደ ሞት ሀገር በፈለሱ ጊዜ በችንካሮችም ደም ለተለቀለቀ ጉልበቶች ሰላም ላለው። ፈጣሪ ክርስቶስ ወይ ቃል የማይታበል እውነተኛ አምላክ ነህ። አቤቱ ጌታ የኔን አገልጋይ ይህንም ለመጎብኘት በየጊዜው በመመላለስ ወደ እኔና አቤቱ ጌታ ያንተ የዓለም ግርማ ሞገስ ነህና መድኃኔዓለም ወይ ፍጻሜ ፍቅር ወሰላም ለሆነው ተረከዝ ሰላም እልሃለሁ። ዓለሙን ለማዳንም ከሰማይም ሰማያት ወርደህ አንተ ቸር አምላክ ነህ። ፈጣሪ ክርስቶስ ወይ የአርያም ጽና ኃይልም ስትሆን እንደ ድካማ ሰው ከባዱንና ግዙፉን ዕዳ መስቀልን በመሸከም ምንኛ ድካምን መከራን ልትታገስ ቻልክ። ለዚህም ረቂቅ ትስትና ትህትና አንክሮ ይገባል። መድኃኔዓለም ወይ ያለ በደልና ያለ አበሳል ሰውንም መላእክትን የፈጠርክ ወይ በብረት ችንካርም ለተቸነከሩ ጫማዎች ሰላም እላለሁ። ፈጣሪ ክርስቶስ ወይ አቤቱ ጌታዬ መሐሪ ይቅር ባይ፣ እግዚአብሔር እንደመሆነ መጠን በዚህም በቁርጥ የፍርድ ቀን በምትመጣበት ጊዜ ማረኝ፣ ይቅር በለኝ። አቤቱ በፊትህም እንደ እኔ ያለ በደለኛ የለምና መድኃኔዓለም ወይ ስጋን መብልን አድርገህ ለደከሙና ለወዙ ጣቶችም ሰላም ላለሁ። በጎዳና ላይም በድንጋይም እንቅፋትም ላልተሰ እነካከሉ ለእግሮችህን ጥፍሮችህም ሰላም እላለሁ። ፈጣሪ ክርስቶስ ወይ ፍለጋው ተመራምሮ ሊገኝ የማይቻል ነው። አቤቱ የወዳጁንም የዳዊትን መጽሐፍ እንደተናገረ በዚህም ዓለም ስለ እውነትና ስለ ጽድቅ የደከመ በወዲያኛውም ዓለም የዘላለሙን ሕይወት እንዳለው አምናለሁ ተስፋም አደርጋለሁ። መድኃኔዓለም ወይ አይሁዶቹም ተሰባ አስቦ በቀራኒው አደባባይ ላቆሙ የቁመትህም አካልም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ግዙፍ ስጋን በተላበሱ አንደበቴ ልመኔን ሳቀርብልህም አሳልፈህ ለጠላትም አትስተኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝም እና መድኃኔዓለም ወይ ለጻድቃን አይደለ ለሀጣን ለማዳን በራሱ ደም ራሱ ለተጠለቀለቀ ስጋ መልክህም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ በየጊዜው በየነጋ በጠባ ወደ አንተ ገሰግሳለሁ። በመስቀልም ላይ ሳለ አባት ወይ ይቅር በላቸው በማለትም የተናገርከው የቸርነትህን የርኅራኄ ቃልም አስቀድሜ ሰምቻለሁ እና መድኃኔዓለም ወይ በመስቀል ላይ ልዩ አምላካዊ ተአምራትና የመስቀልም ሕማምን ከተፈጸመ በኋላ በገዛ ስልጣንህ ለተፈጸመው ሰዓተ ነፍስ ሰላም እልሃለሁ። ሕሙማን የሚፈውስ ልዩ መዓዛ ላለው የስጋ በድንም ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ዓለምን ለማዳንም በተቀበልከው በዚህም ሰዓት እነሆ ጌታ ሆይ ፀሐይ ብርሃኗን ከመስጠትም ተከለከለ ጊዜ ጨለማ ጨረቃ እንደምንም ሆነ። መድኃኔዓለም ሆይ ከጽጌረዳ መዓዛ ይልቅም መዓዛ ላለው የስጋ መገነዝም ሰላም እልሃለሁ። በኢየሩሳሌም አደባባይ ለሚገኘው የመቃብርህም ቦታ ሰላም እልሃለሁ። ፈጣሪ ክርስቶስ ሆይ ሰይፈ ሰይጣናዊ በሆነው በይሁዳ ወገኖችን ቅን ሞትን የሔዋን ልጆች ባልተቀበሩበትም አዲስ የሚሆነው በታነጸ የህንፃ መቃብርህን ለተቀበር ከቤቱ ሞትን የማይገባህም ለአንተ ምስጋና ይገባል። መድኃኔዓለም ወይ የመቃብር ጠባቂ ጭፍሮችን አሽብሩ የጻድቃንን ትንሣኤ ለገለጠ ትንሣኤህም ሰላም እልሃለሁ። ፈጣሪ ክርስቶስ ወይ በልዩ ትንሣኤህም ጨለማን ካስወገደ በኋላም በግብርና አምላካዊ በዘግ ቤትም ገብተህ ደቀ መዛሙርትህን በጦር ተወጋውን ጎኔን በችንካር የተቸነከረውን እጄን እግሬንም ተመልከቱ አልካቸው። መድኃኔዓለም ወይ ከእንቅልፍ እንደ መንቃት ለሆነው ትንሣኤ ሰላም እልሃለሁ እያልኩ
እያልኩ ስፍር ቁጥር የሌላቸውን ተአምራትን እናገራለሁ። ፈጣሪ ክርስቶስ ወይ ለአዳም ልጆች አዳኝ እንደመሆን መጠን የኔንም የደካማውን አገልጋይ ልመናዬን ተቀበል። አቤቱ ከዚህ ምርጉም ከሚሆነው ጠላት እጅ አድነኝ። መድኃኔዓለም ወይ በአውሎ ንፋስም በእሳትም ነበልባልም አምሳል መንፈስ ቅዱስን ትልክልን ዘንድ በነጎድጓድና በመባረክትም የሰረገላ ጀርባ ለተከናወነ እርገትም ሰላም ላለው ፈጣሪ ክርስቶስ ወይ በአንዲት መንግስትም መንግስቱ ለዘላለም አዛዙ ለትውልድም ትውልድ ነው እያሉ ሰማያዊ መልአክ በየሰዓቱ በየዕለቱና በየሰዓቱ ያመሰግኗል። መድኃኔዓለም ወይ የቃል ኪዳንም ስርዓትም ለፈጸመ እርገት ሁሉ ለማይዘጋጅ ለማዘጋጀት በኋለኛው ዘመንም እመጣለሁ ስላለ ሰላም ላለው ፈጣሪ ክርስቶስ ወይ ቅድመ ዓለም በጌትነት ግብርም ከአባት ዘንድም የነበረ ወደዚህም ዓለም በአውሎ ንፋስ አምሳልም የላከው እሱ መንፈስ ቅዱስም የኃጢአት እሾህን በማቃጠል አቤቱ እሱ ኃይል ገለጽ ከሰው ወገን ምንም ምን እንደ እኔ ኃጢአት የሰራ በደለኛ የለም እንዳንተም ያለ መሐሪ ይቅር ባይም አምላክም አይኖርም። ፈጣሪ ክርስቶስ ወይ ዓመታትን ሁሉ የፈጠርክ ፈጣሪ እንደመሆነ መጠን በኋለኛውም ዘመን በዓለም ላይም ለመፍረድ በምትመጣበትም ጊዜ ከጎንህም በፈሰሰው ደም ኃጢአቴንም እጠብልኝ ከኃጢአቴም አንጻኝ። አሜን። መድኃኔዓለም ሆይ ስለ ኃጢአቴ ስርየትን በጭንቀትና በመከራ ምስጋና ዘወትርም አቀርብልሃለሁ። ፈጣሪ የክርስቶስ ሆይ የሰማይና የምድር ጌታ እንደመሆነ እኔን ጎስቋላውን አገልጋይን ኃጢአቴን ይቅር ብለህ ማደሬን ስጠኝ እያልኩም በምለምንህ ጊዜ በዱርም ቢሆንም በተራራም ላይም በአስፈላጊ ቦታ ሁሉ በፍላጎቴ መጠንም ምግቤንን አዘጋጅልኝ። መድኃኔዓለም ወይ መሪር የሆነው የሰቆቃውን ነገር የምጽፍልህ ነኝ። በጆሮህም አድምጠኝ፣ ቅዱስ በሆኑ እጆችም ጽፌንም ተቀበለኝ። ፈጣሪ ክርስቶስ ወይ መላእክተ ሊቃናት መላእክትን በመንቀጥቀጥም በፊትህ የሚቆሙት አንተን በጲላጦስ አደባባይ ቆምክ እኮ። አቤቱ ይሄ ስለኛ እንደዚህ ዓለም ሰው ተቆጠርክ እኮ። አቤቱ አንተ አምላክ ስትሆን ስለኛ ጎን በጦር ተወጋ እኮ። አቤቱ መድኃኔዓለም ወይ አቤቱ የካህናት አለቃ ስትሆን እንደ ቀማኛ እንደ አመፀኛ እንደ ወንጀለኛ የራሔልና የልያ ልጆች መሃል የታሰሩ እኮ። አቤቱ ፈጣሪ ክርስቶስ ወይ ስለኛ ለሞት ተላልፈ ተሰጠ እኮ። አቤቱ ስለኛ በጦር ወጉ እኮ። አቤቱ ንጹህ ክቡር ስጋህን መሬትም ሸፈነው። አቤቱ መድኃኔዓለም ሆይ ኃያል ሊቃናት መላእክት በፊትህ መቆም የማይቻላቸው አንተ ልባቸውን እንደ ድንጋይም የጠጠረ የጭፍሮች በህዝብ አደባባይም ፊትም አቆሙ እኮ። አቤቱ ፈጣሪ ክርስቶስ ወይ ያለ መጉደልም እግዚአብሔር ዘግብስ እየተባልክ የምትመሰግን አንተ እግዚአብሔር ነህ። ይህ ስለኛ በእንጨትም ላይ ተሰቀሉ። አቤቱ በታነሰ መቃብር ጨምረው ቀበሩ። አቤቱ መድኃኔዓለም ወይ መሳሳውን መሪር ሞትንም ባጠጡ ጊዜ ሁሉ ተፈጸመ በማለት በዘጠኝ ሰዓት በገዛ ስልጣን ነፍስን ከስጋ የለየባት ሰዓተ ነፍስህም ሰላም ላለው ፈጣሪ ክርስቶስ ወይ የኃያላን ጌታዬ የኃያላን ጌታዬ በዘይ የፍጥረታት ሁሉ ፈጣሪ እንደመሆንህ በዚች ነፍሴ ከስጋዬ በምትለይበትም ሰዓት የሲኦልን ጠባቂ እስኪፈራ ሞትን እስኪደነግጥም ድረስ መሬት ተነዋወጠች፣ መሬትም ተነዋወጠች፣ መቃብሮችም ተከፈቱ። መድኃኔዓለም ወይ አስቀድመ ፈያታዊ ዜማን እንዳሰብከው አቤቱ አዳኝ ቤዛ በሚሆነው መስቀል አስበን። ፈጣሪ የክርስቶስ ወይ አቤቱ ቸር ጠባቂ ነህና እንደ ዓይን በሌንም ጠብቀን። አቤቱ እኛንም መከረኛውን ሐዘንተኛውን ሰው በምስጋና የወይን ጠጅ አስደስተን አረጋጋ። መድኃኔዓለም ወይ አቤቱ የሞትህን ዜና በዓይን የተመለከተ በጆሮውም የሰማ ሰው እሱ ምን አይነት ነገር ሲናገር ችሎታው ይኖረዋልን? ፈጣሪ ክርስቶስ ወይ አቤቱ የመላእክ ጸዲቅ ምሳሌው ካህን ወይ አንተ ግን በአንደበቱ መናገር ሲጀምርም ባረከው አከበርከው፣ በእርሱም ላይ ቅዱስ መንፈስን አሳደረ።
መድኃኔዓለም ወይ ስምህ የጠራ መታሰቢያን ያደረገ እሱ በዚያም በቁርጥም የፍርድ ቀንም ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ወይ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ጸንተ የምትኖር አምላክ ስትሆን የታሰሩትን አገልጋዮችን አንተ ታስረ ፈታቸው። በሞትህም የሞትን ወገኖችን አስነሳቸው። መድኃኔዓለም ወይ ሃይማኖት ቢኖረኝ በዙ መኖሪያ ቦታ መኖሪያ ቦታዬ ከቅዱሳኖችም ጋር ይሆን ዘንድም ፍቃድህ ይሁን። አቤቱ ፈጣሪ ክርስቶስ ሆይ ከከንቱ ሞትም አድነኝ። ሁሉ ከንቱ ነው። የዚህ ዓለም ንብረት የከንቱ ነው። ሁሉ አላፊ ጠፊ ነው። አቤቱ በፍጥረት ሁሉ አንደበት የምትመሰግን ለአንተ ለመድኃኔዓለም ክርስቶስ ክብር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትወድ ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍሴን ስጋ ዋህደ በምግባርም በሃይማኖትም አጽንተ የምታከብራቸው ለአንተ መድኃኔዓለም ክርስቶስ ክብር ምስጋና ይገባል። አቤቱ በመንግስት ሽረት በህልውና ሞትም ህልፈት የሌለብን ለአንተ ለንጉስ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱሳን አብ አካላዊ ቃል የዓለምን ሁሉ መድኃኒት ኢየሱስ ክርስቶስ ወይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። አቤቱ ጌታዬን አምላክ ኢየሱስ ክርስቶስ ያጎደልኩትን ሙልተ ያንጋደልኩትን አቃንተ ስለ ጻድቃን ስለ ሰማዕታት ብለ ልመና ጸሎትን ትቀበል ዘንድ ለምንሃለሁ። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዕለትነ ሀበነ ዮድግ ለነ አበሳነ ጌጋየነ ከማ ንሕነኒ ለንሕነ ንሕነኒ ንሕነኒ ተአበሰ ለነ ኢታብነ እግዚኦ ውስተ መንዙት አለ አድኅነነ ወበዓለም ኩሉ ኩሽ ነጻኪ መንግስት ላይ በስብሐት ለዓለም አለም። በሰላም ቅዱስ ገብርኤል መልአክ ወክስት ነይ ማርያም ሰላም ለኪ ድንግል በድናቂ ወድንግል በስጋኪ እግዚአብሔር ሰፋ ሰላም ለኪ ብሩክት አንቲ ማንስቶ ፍሬ ከርሰኪ ተፈሲ ፍሲ ተው ለተሰካ እግዚአብሔር ምስለኪ ሳለ ዘንድ አፍቅሮ ልኪ ኢየሱስ ክርስቶስ ከመስለን አሜን።